Now, manage identity and the last Iachuna, because I want it to be straightforward for us to go, man. Okay? Let me come here. Zigam Tana, and the Fetarcus data factory, and Fetre Las Iachu, because I want to be some new Lachu, man. SQL Server already Fetarcus SQL Server, Litayachu Aliziga, SQL Server Milale, yes, SQL Server Milale, and SQL Server, I want access Madrek fellow. Okay, man, Kadata Factory. Data Factory create the Madrek, Mendometadrugut is it to Major Data Factory to Lanachu. አሁን አጀር ዳታ ፋክተሪን ያልወሰዳችሁ ሰዎች እዚህ ጋር እንጠና ዳታ ፋክተሪ ይበለው ከዚህ በፊት አጀር ዳታ ፋክተሪን ያልወሰዳችሁ ሰዎች ዳታ ፋክተሪ ማለት ልክ እንደ ኤስኤስአይስ ብራችሁ ወሰዱት ኦፍ ኮርስ ቢዮንድ ዛት የሚሰራው ስራ አለ ዳታን ኢንጀስት ያረጋል ዳታን ከዛ በኋላ ትራንስፎርም ያደርጋል ወደ የምትፈልጉበት ፎርማት ይቀየርላችኋል ይሄን የሚሰራው አጀር ዳታ ፋክተሪ እየተባለ ይጠራል Azure Data Factory ka Azure SSIS የሚለየው ምንድነው ይሄኛው cloud based ነው SSIS ግን ራሱን የቻለ environment ያስፈልጋቸዋል usually የምንጠቀመው on prem ላይ ነው ግን ይሄን ያህል ካልኩኝ አሁን ማንኛውንም resource any resource create ታደርጉ including Azure Data Factory በውስጡ ምን create ያደርግላችኋል managed identity የሚባል create ያደርግላችኋል ይታያችኋል እዚህ ጋር ክሊክ ሳደርገው እዚህ ጋር ክሊክ አደረኩት እዚህ ጋር ይታያችኋል managed identity የሚል ስለዚህ by default and manage identity አብሮ አታች ይደረጋል እንደውም create ያደረኩ ላሳያችሁ በአጀር ዳታ ፋክተሪን create ማድረግ ምንም ኮስት ስለማያደርግ ማለት ነው let me create a new one እዚህ ጋር ልምጣና ለምሳሌ resource group ማነው ስለ demo አልኩት you see subscription አለኝ ከsubscriptionው በላይ ቀድም ደነገርኳችሁ management group አለ ማለት ነው ስሙን ንገረኝ ይለኛል IOB 2022 sunday gift ነው ሚባል and ፍጠርልኝ አልኩት የት ቦታ ነው የምፈልገው አለኝ ኢስቱ የሳልኩት ቨርሽኑ ምን ይሆንልኝ ለኛል ዝኖት ቢዲ ከዛስ ጊት ኮንፊገር ላርግልኝ ለኛል ነው አልኩት ይሄንን በተመረከተ አጀር የሰጠው ኮርስ ገብታችሁ ማየት አለባችሁ ኦኬ ከዛ በኋላ ይሄን ክሬት አረኩኝ ኔክስት አልኩት ተመልከቱ ከዛ ሪቪው አድርጋለሁኝ ከዛ በኋላ ክሬት አረጋለሁ ዘን ኢሚዲየትሊ ምን ያደርግልኛል ማለት ነው ኢቱል ክሬት አጀር ዳታ ፋክተሪን ክሬት ያደርግልኛል ማለት ነው አጀር ዳታ ፋክተሪን ክሬት ሲያደርግልኝ ባይ ዲፎልት ሲስተም ቤዝድ ሆነ managed identity create ያደርጋል ይሄው ጨርሻለሁ ይለኛል ከዛ go to resource ነው ከዛ እዚ managed identity ላይ ብትመጡ ተመልከቱ እዚ ጋር ምን ይለኛል you know what managed identity on ስለሆነ on መሆን መቻል አለበት ኦኬ on ነው ማለት ምን ማለት ነው system የሚለው ነው አያችሁ እዚ ጋር system assigned የምትለው ራሱ microsoft በራሱ azure system identity create ያደርግላችሁ ስምም ይሰጥላችሁ ኦኬ ከፈለጋችሁ ደግሞ የራሳችሁን identity group create ማድረግ አለባችሁ አሁን ወደዛ አልሄድም መጀመሪያ ላይ ግን እዚህ ጋር assume that there is managed identity እንዳለ assume እያደረግን ነው ማለት ነው now ወደ SQL server ላይ አሁን ዋናው objective ምንድነው ይሄ Azure Data Factory SQL serverን access እንዲያደርገው ማድረግ ማለት ነው ተመልከቱ username create አድርጌያለሁ እንዴ አላደረኩም ማለት password create አድርጌያለሁ እንዴ I didn't do that simply ምንድነው ያደረኩት group identity create አደረኩለት ስም ማለት ነው that unique identity ቅድም እንደነገርኳችሁ መታስተውሱ ከሆነ identity create ማድረግ ነው role based access control የሚባለው አላልኳችሁ ስለዚህ create አድርጌያለሁ ከዛ SQL server ላይ መጣለሁ ተመልከቱ እዚህ ጋር መጣና IAM የሚባላል ይታያችኋል እቺ IAM ትሏ IAM ማለት identity access management ማለት እቺን ክሊክ ታደርጋላችሁ ተመልከቱ ክሊክ ካደረጋችሁ በኋላ ምን ይላችኋል አድ ስትሉት ኦ ዩ ኖ ዋት ሮል አሳይመንት ነው የምትፈልጉት ወይንስ ደግሞ ተመልከቱ አያችሁ እዚህ ጋር እንትን ኮ አድሚኒስትሬተር ነው የምትፈልጉት ብሎ ይነግራችኋል ኦ ዩ ኖ ዋት እኔ የምፈልገው ሮል አሳይመንትም አይደለም ተመልከቱ ኮ አድሚንም አይደለም ቀድም ተሳውስ ከሆነ ሮል ክሬት ካደረግን በኋላ ሮልን እዚህ ጋር መተን ኳሳይ ማድረግ እንችላለን ዩ ሪሜምበር ያዮቢ የሚባለው ያ አንደኛው ኦፕሽን ነው ለምሳሌ አሁን ያዮቢ የሚባል አንድ ግሩፕ ፈጥረ ያለው ኦር ዴቭ የሚባል ያንን ዴቭ አክሰስ ለማድረግ ከፈለኩኝ ሮል እንዲኖረው ከፈለኩኝ ሮል አሳይ ማድረግ እችላለሁ እዚህ መጥቼ ወደዛ ላይ ደግሞ ቀድም ስለነገርኳችሁ ዩዘር እና ግሩፕ የሚባለውን አያያችሁት ለምሳሌ SQL server ላይ የፈጠርኩትን ዩዘር ቀድም አሁን ሶሎሞን የሚባል ፈጥረ ያለው ትዚላችኋል ለሶሎሞን እስኪ አክሰስ ልስጠው ብል እዚህ መጥቼ መጀመሪያ ዩዘር ኤንድ ግሩፕ የሚባል አለኝ እዚህ መጥቼ ሶሎሞን ብለው ታመልከቱ ሶሎሞን አልኩት ለሶሎሞን ክሊክ አረጋዋለሁ ሶሎሞን ምን ላድርግልኝ ይለኛል ሲ ሶሎሞን ምንም አክሰስ የለውም ይታያችኋል ለሶሎሞን ምንም አክሰስ የለውም እባክህ አክሰስ ስጠው ካለኝ እዚህ መጣና ሶሎሞንን አክሰስ ሰጠዋለሁ ማለት ነው ይሄ አንደኛው ኦፕሽን ነው ይሄ ዩዘር ወይም ግሩፕ ኦር ሰርቪስ ፕሪንሲፓል አክሰስ ሰጡ ማለት ነው now ወደ ማኔጅድ አይደንቲቲ ስመጣ ግን የምታስተውሱ ከሆነ በዚህ ሰብስክሪፕሽን ላይ ማኔጅ አይደንቲቲ ክሬት አድርጌያለሁ ማንም ይባል ታስተውሱ ከሆነ ሲስተም ዲፋይንድ ሆነ ማኔጅ አይደንቲቲ ያለኝ ኦል ሲስተም አሳይንድ ሆኑ ሶስት አሉ ይለኛል እስኪ ክሊክ ላድርገው ከሶስቱ ውስጥ ይታያችኋል መጨረሻ ላይ የፈጠርኩት ሰንደይ ጊፍት የሚባለው
راسون يتشال ايدي يالو يهي ايدي مالت قدم يتفترو ايدي مالت يهي مالت من مالت يهي اكسس اندي نورو فلقو مالت تملكتو يهي من اندي نورو ني فلقو يهي نجا اكسس اندي نورو ني فلقو يهي تنجاو سكوير سربر you guys understand سلازي من عرقالو عادرو عالو زيقا متشا عادرو الاسايمنت لقونا لمان سيلين زي متشي لمسالي من لادرقو اونر عادرق اللي نعالكوت ميمبر ميلو لاي كليك عادرقي كمانيج ايدنتيتي مرتاح تملكتو مجري manage identity un mirat alkut kazas eski select argli lebal do you remember manage identity yalle manum ibal 3 tallo haylenyal kazas lezinyaw sunday gift lemibalo access tilinyal ahun username create saradirk username una password yetin bota sayikemmat what I'm doing is I am making my azure data factory communicate the database malen ihe min yetebal ayqarra the system assigned managed identity balam you guys are following system assign managed identity ban therefore system assign managed identity ምንድን ነው የሚያደርገው ሁለቱም በአንድ ላይ ያሉ ማለት ነው አሁን ተመልከቱ ይሄ ማጀር ላይ ነው ያለው ይሄኛው ማጀር ላይ ነው ያለው ስለዚህ ኮሙኒኬት እንዲያደርጉ ነው ያደረኳቸው ማለት ነው በኋላ ላይ እንመጣለን what if they are different environment አንደኛው አጀር ላይ ነው ያለው አንደኛው IBM ላይ ቢሆን ኦኬ ለዛ ነው service principal የሚባለው ደግሞ የሚቀጥለውን የምናይበት ማለት ነው አሁን ግን እንደዛ አደረኩት ከዛ በኋላስ review and assign ለዋለው ከዚህ በኋላ ይሄ ማለት ምን ማለት ነው ከዚህ በኋላ ያንን database ይሄ owner ነው ማለት this guy can access this database manan database access madreg ichilal manan without having any key that is stored in my environment manan this is called managed identity yetebale yeterran manan ye azure active directory andenyo component andenyo important yihone element no selezi inda adirgen keza bwala access indinoro adirgewallo already kezi bwala bezi metachu lemsale temelkatu zi limta hon im la indegena click largo na refresh largo hen temelkatu refresh largo ከዛ በኋላ እዚህ መጣችሁ እስኪ ያንን ቅድም ሰርቪስ ማኔጅድ አይደንቲቲ ያ ቅድም የፈጠርኩት ማኔጅድ አይደንቲቲ አክሰስ አለው ወይ ብዬ ቼክ ባደርገው እዚህ ጋር ልምጣ ሲኩዌል ሰርቨር ላይ ነው ያለሁት አይም ላይ መጣለው እስኪ ቪው እዚህ ልምጣና እስኪ ማኔጅድ አይደንቲቲውን እስኪ ሰለክት ላድርገው እዚህ መጥቼ ሶስት ይለኛል ከነዚህ ውስጥ እስኪ ይሄኛው 2022 ሰንደይ ጊፍት የሚለው አክሰስ አለው ወይ ይሄ ኦነር ሆኖ ተበድቧል እዚህ ጋር ኦልሬዲ ዩ ካን ዲናይ ዛት ኦኬ ሪሙቭ ማድረግ ትችላላችሁ ኦኬ ወደዛ ዲቴል ውስጥ አንገባ ዋናው ነገር ግን ምንድነው you can use system identity create ማድረግ ትችላላችሁ ማለት ነው now the question is the other question ምንድነው የሚሆነው oh you know what ይሄ ጥሩ ነው system level managed identity መኖሩ ግን user defined የሆነ ደግሞ managed identity create ማድረግ ፈልጋችሁ ሲስተሙ ራሱ ነው create የሚያደርግላችሁ አይደል ስለዚህ እኔ የምፈልገው user defined የሚደረግ managed identity ፈልኩኝ ስለዚህ how can I do that okay አሁን ይሄ ምንድነው disadvantage አንደኛ ማኔጅ የምታደርጉት ራሳችሁ ናችሁ ሌላ ሰው አይደለም ሁለተኛ ይሄው ራሱ ይሄ የዚህ ዲስአድቫንቴጅ ማለት ነው ሁለተኛው ደግሞ የዚህ ዲስአድቫንቴጅ ለምሳሌ ሮቴት ማድረግ ብትፈልጉ ላይፍ ሳይክሉን ማኔጅ ማድረግ ብትፈልጉ ላይፍ ሳይክል ማለት ኦ ዩ ኖ ዋት ኤቭሪ 6 መንዝስ ኤክስፓየር ያድርግ ብትሉት ኤቭሪ 6 መንዝስ ኤክስፓየር እንዲያድርግ የምትሰሩት እናንተ ናችሁ ማለት ነው ያ ማድረግ ትችላላችሁ ይሄ ዩዘር አሳይንድ ማኔጅድ አይደንቲቲ ይባላል ለምሳሌ እዚህ ጋር ልምጣና ላሳያችሁ ተመልከቱ ይሄው እዚህ መጣችሁ ማኔጅድ አይደንቲቲ ሚላለ ከዛስ ዩዘር አሳይንድ ማኔጅድ አይደንቲቲ ክሬት አድርግልኝ ትሉታላችሁ ልክ እንደቀድሞ ማለት ነው እንደነገርኳችሁ ኦኬ ለማን ሲላችሁ ለዚህ ተመልከቱ ያሁን እዚህ ጋር መጣሁን ፊልተር አድርጉ ይላችኋል ይታያችኋል እዚህ ጋር ምን ይላል ኦኬ ይሄን ለዚህ ማኔጅድ አይደንቲቲ ብላችሁ ክሬት ማድረግ ትችላላችሁ አሁን እኔ እነዚህ ቅድም የፈጠርኳቸው ናቸው እንደ አዲስ ማኔጅድ አይደንቲቲ ክሬት ማድረግ ከፈለጋችሁ ምንድነው እናረጋው ማለት ነው አድ የሚለውን መጣለሁ ሶሪ አድ የሚለውን መጣለሁ one second before this let me just come back yes አድ የሚላለኝ ይሄን እንዲላርገውና አድለዋል ተመልከቱ አሁን ይሄ ማለት ምን ማለት ነው ዩዘር ዲፋይንድ የሆነ ማኔጅድ አይደንቲቲ ክሬት አድርጌለታለሁ ይሄ ማለት ከዚህ በኋላ ይሄንን ዩዘር አይደንቲቲ ወስጄ እዛ ጋር ዲፋይን ማድረግ ይችላል ማለት ነው ኦር አክቲቭ ዳይሬክተሪም ላይ ሄዳችሁ ማኔጅድ አይደንቲቲ ዲፋይን ማድረግ ትችላላችሁ ፎር ዛ ማተር እዚህ መጣችሁ ማኔጅድ አይደንቲቲ ብትሉት በነገራችን ላይ በተቻለ መጠን እናንተ ደፋር ሆኖ እንጂ ስትሬት ፎርዋርድ ነው ማኔጅድ አይደንቲቲ ብትሉት ይሄው ማኔጅድ አይደንቲቲ ይላል ይታያችኋል ጭን ክሊክ ታደርጋላችሁ አንድ ማኔጅድ አይደንቲቲ ክሬት ማድረግ ፈልጋችሁ የራሳችሁ እዚህ ልምጣ ከዚህ በፊት ክሬት ያደረኩት ነው ቅድም ያሳየዋችሁ ዴሞ ላይ አልኩት ኦኬ እንደዚህ ባል ሴንትራል ዩኤስ ይሆንልህ ያለኝ yes አልኩት ከዛስ IOB -2022 ልበለው ኦኬ የሚባል ፍጣርልኝ አልኩት ይሄ ዩዘር ዲፋይንድ የሆነ ማኔጅድ አይደንቲቲ ነው ተመልከቱ ከዛስ ምን አረጋለሁ ይሄን ማኔጅድ አይደንቲቲ ወስድና ማን ላይ አታች አድርገዋለሁ አጀር ዳታ ፋክተሪ ላይ አጀር ዳታ ፋክተሪ ላይ ሳይንስ ላደረኩት ወስጄ ስኩዌር ሰርቨር ላይ ለዚህ ማኔጅድ አይደንቲቲ አክሰስ ስጥልኝ ብዬ እነግረዋለሁ ማለት ነው ስለዚህ ወደዚህ ስንመጣ ምን አለ ማለት ነው ማኔጅድ አይደንቲቲ ሁለት አይነት ነው ሲስተም አሳይንድ አለ
user assigned alle it is easy to manage አሁን disadvantage ምንድነው የሚለውን በደንብ እናየው system assigned advantage ራሳችሁ manage ማድረግ አይጠበቅባችሁ disadvantage ግን ምንድነው ለምሳሌ እያንዳንዱን resource create ታደርጉ manage identity አብሮ create ያደርጋል አይደል ስለዚህ 1000 resource ቢኖራችሁ 1000 managed identity ይኖራችኋል ማለት ነው instead of that and managed identity user defined የሆነ ተፈጥሮና ሁሉንም resourceዎች እየወሰዳችሁ እዛ ውስጥ ማጣራቅም ትችላላችሁ ማለት ነው ይሄ advantage አለ ምን user assigned የሆነ managed identity disadvantage ግን ምንድነው ብትሉ እዚህ ጋር መጣና ባሳያችሁ አንደኛ you have to create በራሳችሁ manually ነው life managementን identify መታደርጉትና የምትሰሩ ኦኬ multiple resource ቢኖራችሁ share ማድረግ ትችላላችሁ ይሄኛው መልቲፕል ሪሶርስ ቢኖር ሼር ማድረግ አይችልም አንድ ሪሶርስ የራሱን የሆነ ሲስተም ማኔጅድ አይደንቲቲ ነው የሚኖረው እንጂ ከሌላ ጋር ሼር ማድረግ አይችልም ስለዚህ ለምሳሌ አሁን እኔ ቅድም ማንንም ይባል ፈጥሬ ያለው በደንብ ይው ያያያችሁ እዚህ ጋር ማንንም ይባል ፈጥሬ ያለው ያዩቢ ምናምንም ይባል ፈጥሬ ያለው ስለዚህ ቨርቹዋል ማሽንም ሲኖርኝ SQL ሰርቨርን አክሰስ ያደርግ አጀር ዳታ ፋክተሪም SQL ሰርቨርን አክሰስ ያደርግ ብዬ ለመናገር ብፈልግ ምን ማድረግ ትችላላችሁ ማለት ነው አንድ ተፈጥሮና VM-ውንም የወደዚህኛው እዚ ማኔጅድ አይደንቲቲ ላይ አድ ታረጉታላችሁ ከዛ SQL ሰርቨር ADF-ንም እዛው ላይ ታረጉታላችሁ ማለት ነው ለምሳሌ እኔም ይሽወኝ እዚ ዳታ ፋክተሪ ላይ መጣው ሉካቲ እዚ ጋር መጥቼ ይሄንን 2022 የሚለውን ልምረጣውና ማኔጅድ አይደንቲቲ የሚባላልኝ ዩዘር ዲፋይንድ የሆነ ማኔጅድ አይደንቲቲ አልኩት ይሄንን የቀድሞ ሪሙቭ ላርኩ yes አልኩት ተመልከቱ here goes removing ከዛ እዚ መጥቼ አድ አልኩት ማን ነው መፈልገው ይለኛል ታያችኋል እዚህ ጋር ሪፍሬሽ ማድረግ ይኖርብኛል ወይም ደግሞ ሴቭ አላደረገው ማለት ነው እንጂ መምጣት ነበርበት ሰከን ሰማው ሴቭ አላደረኩት ማለት ነው እንጂ እዚህ ጋር መምጣት አለበት ሪፍሬሽን ማድረግ ይኖርብኛል ለም ሪፍሬሽ ያ ሪፍሬሽ የሚልበት ነበርው ሳልነካው ቀረው ዩዘር አሳይንድ አልኩት አድ አልኩት ሹድ ቢ ዴር ኦኬ ዴር ማይት ቢ ሰም ኢሹ ሪፍሬሽ አድ አልኩት አድ ዩዘር አሳይንድ ማኔጅ አይደንቲቲ yeah there should be somewhere ቀድም ነው ሴቭ አላደረኩት ማለት ነው አይደል አዎ ወይ ሰሊጋ ሄሪ ጎ ሴቭ ስላላደረኩት ነው እንጂ ሴቭ ባደርገው ኖሮ አሳይን ማድረግ ይችላል ማለት ነው ናው አድቫንቴጁ ምንድነው ለዚህ ለአጀር ዳታ ፋክተሪ ማሳይን አረኩለት ለቨርቹዋል ማሽንም ክሬስ አድርግ አሳይን አድርግና ከጨረስኩ በኋላ ምን አደርጋለሁ ማለት ነው አይ ካን ጎ ቱ SQL ሰርቨር ለዛ ዩዘር ዲፋይንድ ማኔጅድ አይደንቲቲ ኦነር አርግልኝ ካልኩት ቨርቹዋል ማሽኑም ADF-ም ሁሉም አክሰስ ያደርግላችኋል ማለት ነው. You see how powerful user assigned and managed identity? Now, ይሄ ስሙ ሊለያይ ይችላል እንጂ AWS-ም ላይ ሄዱ Google Cloud-ም ላይ ሄዱ the same ናቸው ጥቅማቸው. The same የሆነ approach ነው ያላቸው. Okay? ስለዚህ ይሄንን understand ማድረግ ነው ከእናንተ የሚጠበቀው ማለት ነው. Now, the next step ማሳያችሁ ምንድነው አንድ 5 ደቂቃ ወስጄ service principle የሚለውን አሳያችሁና that will be the end of our session.